ሰላም ጤና ይስጥልን ክቡራትና ክቡራን ውድ የኢንጂነሪንግ በአማርኛ ዩቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩት ፈርስት እና ሰርድ አንግል እንዴት ኦብጀክቶችን ከሳልን በኋላ ማስቀመጥ እንዴት እንችላለን የሚለውን ቪዲዮ ነው ይዤላችሁ የቀረብኩት። የተሰጠን ኦብጀክት ይሄኛውን 3D ኦብጀክት በፈርስት እና በሰርድ አንግል ፍሮንት፣ ሳይድ እና ቶፕ ቪውን አሳዩ ብንባል እንዴት መስራት እንችላለን የሚለውን የሚያሳይ ቪዲዮ ነው። መጀመሪያ አይዞሜትሪክ ቪውን በስርዓት እንደተሳለ አድርገን እናስቀምጣለን። ስለዚህ 3D ኦብጀክታችን የተሳለው እንደዚህ ከሆነ ፍሮንት ቪው ሊሆን የሚችለው አቅጣጫ በተጠቆምበት በኩል ነው። ስለዚህ በዚህ በኩል ስናየው የሚሰጠን ኦብጀክት ይሄን ይመስላል። ተቆርጦ ወጣ ከጀርባ ስለሌለው እሱን ለመጠቆም የምንጠቀመው ዶትድ ላይን የለም። ፍሮንት ቪዋችን ይሄን ይመስላል። ሳይድ ቪው ደግሞ ይሄን ይመስላል። በግራ በኩል መተን ስናየው ይሄን ይመስላል። ቶፕ ቪዋችን ደግሞ ፍሮንት ቪው ባየንበት ወተን ደግሞ ከላይ ቶፕ ወተን ስናየው ይሄን ይመስላል። ስለዚህ እነዚህን ፍሮንት፣ ሳይድ እና ቶፕ ቪው በአንድ ወረቀት ላይ ማስቀመጥ ስላለብን ወይ በፈርስት አንግል ወይ በሰርድ አንግል ማስቀመጥ ስላለብን ፈርስት አንግል የምንለው ኦብጀክታችን ካየን በኋላ ያየነውን ምስል ከቶፕም ከሳይድም ከፍሮንትም ያየነውን በፈርስት ኳድራንት ላይ የምናስቀምጥበት ፈርስት ቪዋችን በፈርስት አንግል ሲቀመጥ ይሄን ይመስላል። ስለዚህ ፍሮንት ቪው እዚህ ጋር ተቀምጧል። ሳይድ ቪው የሚቀመጠው ከፍሮንት ቪው በስተግራ በኩል ነው። ቶፕ ቪው ደግሞ የሚቀመጠው ከፍሮንት ቪው ታች ነው። ግን ከፈለግንም እኛ ሳይድ ቪውን ከፍሮንት ቪው በስተቀኝ ማስቀመጥ እንችላለን። እንደዛ የሚሆነው ግን እኛ ያየነው ሳይድ ቪው አሁን በፍሮንት ቪው በስተግራ የሚቀመጠው ራይት ሳይድ ቪው ነው። በፍሮንት ቪው በስተቀኝ የሚቀመጠው ደግሞ ሌፍት ሳይድ ቪው ነው። እኛ ግን ያየነው ሳይድ ቪዋችን ከየት በኩል ነው? ፍሮንት ቪውን ባየንበት በስተቀኝ በኩል መተን ስላየን ራይት ሳይድ ቪው ነው። ራይት ሳይድ ቪው ደግሞ መቀመጥ ያለበት ሁሉ ጊዜ ከፍሮንት ቪው በስተግራ በኩል ስለሆነ በስተግራ በኩል ተቀምጧል ማለት ነው። ከፈለግንም ደግሞ ሌፍት ሳይድ ቪውን አምተን አይተን የራይት ሳይድ ቪው ግልባጭ ነው። ልክ ስናዞረው ሚረር ነው የራይት ሳይድ ቪው የሚሆነው። የሱን ሚረር ከፍሮንት ቪው ፊት ለፊት ወይም ደግሞ በስተቀኝ በኩል ማስቀመጥ ይቻላል። ሰርድ አንግል ማለት ደግሞ ያየናቸው ኦብጀክት በሰርድ ኳድራንት ላይ ሲቀመጡ እዚህ እሱን ኦብጀክት ደግሞ በሰርድ አንግል አሁን ያየነው ራሱን ቪዎቹ ደግሞ በሰርድ አንግል ስናስቀምጣቸው ፍሮንት ቪው ከታች ይሆናል፣ ቶፕ ቪው ከላይ ይሆናል። ስለዚህ ቶፑን ወር ላይ አምጥተን ስለምናይ ቶፕ ቪው ከላይ ይሆናል። ሳይድ ቪው ደግሞ በተቃራኒው ከፍሮንት ቪው በስተቀኝ ነው። ስለዚህ ራይት ሳይድ ቪው በፍሮንት ቪው በስተቀኝ ነው የሚቀመጠው፣ ቀኙ በስተቀኝ ነው የሚቀመጠው በሰርድ አንግል ጊዜ። ሌፍት ሳይድ ቪው ደግሞ በፍሮንት ቪው በስተግራ በኩል የሚቀመጠው ማለት ነው። ስለዚህ አቀማመጣቸው ይሄን ይመስላል። የሳይድ ቪው ሌንግዝ እና የቶፕ ቪው ዊድዝ እኩል ነው የሚሆነው። ስለዚህ እቺ ቀደችው ባዶ ቦታ 45 ዲግሪ ትሰራለች በሳይድ ቪው እና በቶፕ ቪው አኳያ ብንወስደው። እሱንም እንዴት እንደምንሰራ ቀጣይ ባሉት ቪዲዮዎች ላይ እናያለን። የዛሬ ሰራውላችሁ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ።